ሰላም የማኪት ተከታታዮች እንዴት ናችሁ አለንኝ ያደናነ ዛሬ ይላችሁ የመጣሁት ነገር አብዛኞቻችን ለእግራችንን ለመሰራት ጸጉር ቤት ሄደን በጣም ብዙ ገንዘብ ነው የምናወጣው ና በረፍት ቀናችን ለምን እንደነዚህ አይነት ነገሮችን አንጠቀምም ብዬ ቀለላለ ነገር ነው ይላችሁ የመጣት ሁላችሁ የምታውቁት ነገር ነው የምጠቀመው ሻምፖ አድርጋለሁኝ የቦዲ ሻምፖ አደረግኩኝ ሎሚ ያደረግኩኝ ከዛ ደሞ ጨው አደረኩኝ ከዛ ጨውና ሁሉም ነገር የገባበት ውሃ ላይ ባይዘዌ ሙቅ ውሃ ነው የምትጠቀሙት ልክ ጸጉር ቤት እንደሚጠቀሙልን አይነት አደርጋችሁ የተለየ ነገር ብዙ አይጠቀሙም እነሱ ምናልባት ስክራብ ሊጠቀሙ ይችላሉ እናንተም ቤታችሁ ያላችሁን አይነት የስኳር ስክራብ ሊሆን ይችላል የፈለጋችሁት አይነት ስክራብ መጠቀም ትችላላችሁ እንደዚህ ሎሚ ጨውም ምናምን ያረካችሁትን ደግሞ ሌላ አይነት ነገር አርጋችሁ መሞከር ትችላላችሁ እና እኔ ለዛሬ ሞከርኩትኝ ሎሚ ያደረግኩኝ ጨው አደረግኩ እንደነገርኳችሁ ከዛ ደግሞ ሻምፖ የቦዲ ሻምፖ ተጠቀምኩኝ ከዛ እንደዚህ በደንብ አርገን ከዘፈዘፍ ነው በኋላ ለ15 ደቂቃ ከዘፈዘፍ ነው በኋላ እንደዚህ በገላ መታሻ እሽት እናደርጓለን እግራችንን ከዛ በኋላ በሱ አሽተን ከጨረስን በኋላ ደግሞ እግራችንን በምናጸዳበት ወይ ደግሞ ዴድስኪኑን ማንሳት የሚችል ቡሩሽና ሞረድ እንደዚህ አይነት ካላችሁ እሱን ተጠቅማችሁ እግራችሁን መሞረድ እንዲሁም ደግሞ በዚኛው ደግሞ ቦታ ላይ ደግሞ በብሩሹና በግልባጩ ባለው ደግሞ በሱ ደግሞ ዴድ በደንብ በደም ፈትጎ እንዲያነሳላችሁ በደም አርጋችሁ መቦረሽ ማለት ነው እኔ እንደዛ አድርጌ ጨርሻለሁኝ አሁን ሁለቱንም እግሮች እንደዛ አድርጌ ጨርሻለሁኝ እና ሪዛልቱን እዛው ነው የምታዩት ሁለት ቀን ሶስት ቀን መሞከር አይጠበቅባችሁም ሪዛልቱን ወዲያው ነው የምታዩት እና እግራችሁ ልስልስ ሲል ታዩታላችሁ እንደምታዩት የኔ ተረከዜ ልስልስ ብሎልኛል እና ቤታችን እንደዚህ አድርገን እግራችንን መንከባከብ እንችላለን ማለት ነው እንደምታዩት ይኸው ልስልስ ያለ እግር ሆኖልኛል ከዛ የምጠቀመው ይሄንን ሎሽን ነው ይሄን ሎሽን እንጠቀምበት ምክንያት ሁላችሁም ላይሆን ይችላል ግን ስትሮበሪ ስኪን እንደኔ ያላችሁ ሰዎች ካላችሁ በጣም አሪፍ ሎሽን ነው ይሄ ሪኮመንድ አረጋችኋለሁ አሪፍ ሎሽን ነው እና እሱን ሎሽን ግሬን በደንብ አድርግ ይቀባለው ከላይ ከጉልበት ጀምሮ ማለት ነው በደንብ አድርገ ይቀባለው ማለት ነው ከዛ እንደዚህ አድርገን እግራችንን አሳመረን ማለት ነው ለዛሬ ይላችሁ የመጣወት ቪዲዮ ይህን ይመስላል ከወደዳችሁት ሌላም እንድሰራላችሁ እንግዲህ ላይክ ሼር ኮሜንት አድርጉልኝ በጣም አመሰግናለሁ ሌላም ቀለል ያለ ቪዲዮ ሰራላችኋለሁ ማንኛውም ሰው ቤቱ መስራት የሚችለውን ነገር ነው የሰራውላችሁ የተለየ ነገር አይደለም ግን አናደርገውም ስለዚህ ለዛን የሰራውላችሁ አመሰግናለሁ።